ኢትዮጵያ ውስጥ የታየው አፈና የሰብአዊ መብቶች ቀውስ ነው ይላል አምነስቲ ኢንተርናሽናል ባለፈው ሳምንት መጨረሻ በተለያዩ የኢትዮጵያ ከተሞች ሰልፍ በወጡ ዜጎችና በፖሊስ መካከል በተፈጠረው ግጭት ብዙ ሰው ተገድሏል የሰብአዊ መብቶች ተሟጋቹ ቡድን አምነስቲ ኢንተርናሽናል 97 ሰው መገደሉን ይናገራል ይህ በሀገሪቱ ውስጥ የተከሰተው ሁኔታ የሰብአዊ መብቶች አያያዝ ቀውስ ነው ብለዋል የመብቶች ተሟጋቾች ሁኔታውን አስመልክቶ በአምነስቲ ኢንተርናሽናል የአፍሪካ ቀንድ የሰብአዊ መብቶች አያያዝ ፍታሽና መርማሪ አቶ ፍስሐ ተክለ ለፈረንሳይ የዜና አውታር ኤኤፍፒ መግለጫ ሰጥተዋል ስ ፒፕል 6አዛኞቹ ተቃውሞዎች የተሰጣቸው ምላሽ ያልተመጣጠነ ኃይል ነው ስለሆነም ብዙ ሰው ተገድሏል እስከ ትናንት ባገኘነው መረጃ መሠረት በኦሮሚያ ክልል ብቻ 67 ሰው ተገድሏል በእርግጥ ቁጥሩ ከፍና ዝቅ ይላል በሀገሪቱ ውስጥ ያለው የኢንተርኔት አገልግሎት መዘጋትም በተለይ ከአዲስ አበባ ከኦሮሚያ ና ከአማራ ክልሎች የተረጋገጡ ቁጥሮችን ላለማግኘት ሌላው እክል ሆኗል እነዚህ ተቃውሞዎች ለወራት ሲካሄዱ ቆይተዋል በተለይ ከጥቅምት አንስቶ ይሁን እንጂ ከታሳስ ጀምሮ መንግሥት ተቃውሞዎችን ከመጠን ያለፈ ኃይል እየተጠቀመ ለማስቆም ሞከረ እናም በሐሮማያ ዩኒቨርሲቲ ሰዎች ተገደሉ ይህንን ተከትሎ በተካሄዱ ተቃውሞዎች ሳቢያ ማስተር ፕላኑ ተሰረዘ በሕገ መንግሥቱ መሠረት የክልሉ በራስ መተዳደርን የመሳሰሉ ጥያቄዎች እነሱ ነበር ነገር ግን ተቃውሞዎቹ ሰላማዊ ነበሩ አሁን የተነሱ ጥያቄዎች ደግሞ ሌሎች ጉዳዮችንም የያዙ ናቸው ከሰብአዊ መብቶች ጥበቃ እስከ ፍትህ መከበርና የፖለቲካ እስረኞች እንዲፈቱ መጠየቅን ያካተቱ ናቸው ሚዲያ ሐሳብን የመግለጽ ነጻነት የለም ነፃ መገናኛ ብዙሃን የሉም በእርግጥ ጥቂት በተለይ የህትመት ነፃ መገናኛ ብዙሃን ቢኖሩም እነሱም ቢሆኑ በጣም በአስከፊ ሁኔታና ምቹነት በሌለው የሕግ ጥፈራ ውስጥ እየሰሩ ነው የሚገኙት ኢትዮጵያ ብዙ ጋዜጠኞችን አስራለች ሀገሪቱ ጋዜጠኞችን በማሰር የከፉ ናቸው ከሚባሉ ሀገሮች አንዷ ሆና ትጠራለች ስለዚህ ተቃውሞን ለመግለጽ የሚያስችል ሁኔታ ኢትዮጵያ ውስጥ የለም አምነስቲ ኢንተርናሽናል በሀገሪቱ ውስጥ ያለው ሁኔታ ትኩረት እንዲሰጠው ይጠይቃል የሰብዓዊ መብቶች ቀውስ ነው እያጋጠመ ያለው ይህ ደግሞ አሁን የተከሰተ አይደለም ከጥቅምት አንስቶ እየታየ ያለ ነው በሳምንቱ መጨረሻ ያጋጥመው ደግሞ የዚህ ሁሉ ውጤት ነው የተገደሉት ሰዎች ቁጥር ጨምሯል ይህም የሆነው ከጥቅምት አንስቶ ነው ስለዚህ ኢትዮጵያ ውስጥ ያለው ሁኔታ የሰብአዊ መብቶች ጥበቃ ቀውስ ነውና አንድ እርምጃ መውሰድ ይገባናል ህገወጥ ግድያዎች እንዲቆሙን ጠይቃለን መንግሥት ለተቃውሞ የወጡ ሰዎችን መግደል ማቆም አለበት በተጨማሪም ለተገደሉት በግፍ ለታሰሩትና በሰላማዊ ተቃውሞ ወቅት ለቆሰሉት ተጠያቂ የሆኑት ፍትሕ ፊት እንዲቀርቡን ጠይቃለን መንግሥት በበኩሉ ነፃ ግልጽና ተጨባጭ የሆነ ምርመራ በማካሄድ ተጠያቂዎችን ወደ ፍትሕ ማቅረብ ይጠበቅበታል